ሰጎን ታቃላ? አላቅም። ሰጎን አላቅም? አላቅም። ሰጎን አታቅም? ድራገን? ድራገን ነው? ይሄን ያገራችን ዘፈን ወይም ስንኝ ቀጣዩን ትልልኛለህ። ሎሚ ጣሉባት በደረቷ ዳሽ አንጥሮ መለሰ። የሁለተኛው የዓለም ጦርነት ዋና ቀስቀሽና ቆሽቋሽ የየት ሀገር መሪ ነው? ስሙስ ማን ይባላል? ሐማስ። በምድር ላይ ምን ያህል የእንስሳት ዝርያዎች አሉ ተብሎ ይገመታል? ከ500 ሺህ በላይ። በላይ ማለት ቁጥሩን ጥራ። 400 ሺህ። ከ500 ሺህ በላይ 400 ሺህ ሆ በሏ። እሺ መቻልክና ነው እንዴ? ሆየ ሆየ ሆ ያ ሆ ልጅ ሆ ያ ሆ የ ሆ እኔ ልበል እንዴ? ደወይ ነኝ ያለ አንዴስኪ ሞራል ሰላም ፍቅር ጤና ለዓለም ሁሉ ይድረስ። አብረን እንኖር አብረን እንከረም አቦ ማንንም አይቀነስ አሜን። ይህ ዘውትር እሁድ ምሽት ወደናንተ የሚደርሰው ተወዳጁና ተናፋቂው ፕሮግራማችን ማን ይቀነስ ማን ይቀነስ አሁን ጀምሯል። አሁን ጀምሯል። እኔ ዳዊት አባተ ባላለሁ። ማንንም አይቀነሰኝ። እናንተስ አይታወቅም። ማናችሁ? ከየት መጣችሁ? እንድታወቅ እስኪ ማን ልበል? ሚኪያስ ባላለሁ። ከየት ነው? 58 58 ልዩ ተፈጥሮ ዳፍቱ ላፍቶ 58 በላ ላፍቶ 58 እሺ። ተማሪ ሰራተኛ? ሰራተኛ። የምን ባጃጅ ነበር? አቆመናል። አሁን ባጃጅ አቆመናል ማለት ባጃጅ ቆመብና ባጃጅ ነበር። ተበላሽቶ ነው ምንድን አስከካሪ አትለ? አይ ባጃጅ ሹፌር ነበራችሁ? ባጃጅ ሹፌር ነበርኩኝ እኔ። አንተ? አዎ። አቆመን ማለት ባጃጅ አቆመኝ ነው እኔ። ባጃጅ አንተ በግል? አንተ በግል አቆመኝ። ታዲያ አሁን እኮ መንግስት አቆሙ ብሎ ያስቆም እኮ ይቆም ከሆነ? አረ እንደዛ አይደለም። እንደዛ ነው ያልሽው? እሺ ትርጉም እንደሰጠ እንዳላፈግርሽ። እሺ ለምን አቆምሽ? ሌላ ስራ ጀምሬ ነው። በያ እንደዛ ታዲያ ከፍ ያለ ባጃጅ ወሰድት ልጅ? ያ የሰው ነበርች። የሰው ነው ተቀጣሪ ነበርሽ? አዎ። ናይስ። እሺ ስሜ በረከት ወልዳ ይባላል። የመጣሁት ከላፍቶ 58 አካባቢ ነው። እሺ በትምህርት ያው ሲቪል ኢንጂነር ነኝ። ተመረቀ ነው? ወይስ ገና ተማሪ ነህ? ተመርቄ ተመርቃል? ኖ ጨርሻለሁ። አዎ። ኦራይት። ወንጪ ፕሮጀክት ነበር የምሰራው። አሁን ግን ያው ወጥቻለሁ። እዛ አይደለሁ። በሰላም ያኔ የሆነ ነገሮች ነበሩ። አሁን የግል ሌላ ስራ ነው የምሰራው። ምን እየሰራበት ነው? በኢንጂነሪንግ ሳይሆን ሌላ ፊልድ እሰራለሁ። በጣም አሪፍ። እንኳን ደህና መጣ። እሺ እና ናትናኤል ይባላል። አዎ ና አቋልኩኝ እኮ። አዎ ቀጥያለሁ። የመጣሁት ከላፍቶ ነው። እሺ እና አየር ባየር ስራዎችን ነው የምሰራው። ኦንላይን ሾፖች ማለት ነው። አየር ባየር ድለላ ማለት ያው እሱንም ያካትታል። ገና የኦንላይን እቃዎችን መሸጥ ነው የምሰራው። ኦ ከየት እየመጣሽ? ከሰው በመረከብ እሸጣለሁ። አትራፊ ነሽ? አዎ አትራፊ። አትራፊ ነው የሚለው ይመዝገብ ይቻላል። መዝግቡልኝ፣ ያዙልኝ ግብር። እሺ አፈወርቅ እባላለሁ። ከላፍቶ 58 ነው የመጣሁት። በዚህ አመት ነው አካውንቲንግ የጨረስኩት። ስራ ፈላጊ ነው። ስራ እየፈለኩ ነው። ከባድ ማስታወቂያ ነው። እሺ አብርሃም እባላለሁ። የመጣሁት ከጀሞ ሚካኤል ነው። እስካሁን ላፍቶ 58 ጀሞ ሚካኤል። ጀሞ ሚካኤል ያው ሞተረኛ ነኝ። ዲሽም እሰራለሁ። ሞተረኛም ነህ? ዲሽም እሰራለሁ። ከባድ ነው ይደም ግን ስራ የለውም። ሰምቦ ሞተረኛ ነው እንዴ? ዲሽም እሰራለሁ ግን ስራ የለውም። እኔ ነኝ ማሰረው። እኔ ነኝ ማሰረው። እሺ ሳሙኤል ማሾ እባላለሁ። ማ ሳሙኤል ማሾ? ማሾ ሳሙኤል ማሾ። እሺ 12 ጨርሼ አሁን አውቶ ቴክኒክ እየተማርኩ። አውቶ ቴክኒክ እየተማርሽ ነው? ስንት አመት? አሁን ገና ዘንድሮ። ናይስ። እሺ ስቲፋኖስ ወይም በቅጽል ስሜ ፓኒክ። ፓኒክ ምንድን ነው? ምን ማለት ነው ፓኒክ? ብዙ አይነት ትርጉሞች አሉት፣ ግን የድርጅት ስም ነው ይመስለው። እንደ ድንገታዊ አይነት ነገርም ይሆናል። አዎ እና በተለምዶ ወጣ ሰው ዝም ብሎ ቅጽል ስምሽ ነው? አዎ እንደዛ ነው። ተከሰቻለ ዝም ብለሽ ድንገት የሆነ ነገር ላይ። የት ነው ስፍርሽ? ላፍቶ። ላፍቶ 58 ነው። አንቺም? አንተ ብቻ ነው ጆሞ ሚካኤል? ስለመጣችሁ ደስ ብሎናል። እስኪ አንዴ ሞቅ ያለ ስለ ላፍቶ 58 ሰፈር እስኪ ስለ ሰፈራችሁ አጠር ያለ ማብራሪያ የሚሰጠኝ አንድ ሰው
እማ ነው ፍቅር ነው ምናል ናቲ እስቲ አብራሪ እሷ ነሽ በደም እንዴት ቆይቷል እሱ እናንተስ ሰፈሩ ላይ በደም ቢቆየ እሱ ስለሆነ እናንተስ ያው እኛ ከሌላ ሰፈር ምናል እንደማንኛውም የአዲስ አበባ ሰፈር ላፍቷሪ ሰፈር ነው ይሄንም ነው ማለት ፍቅር ያለበት ሰፈር ነው አው ፍቅር መተባበር ያለበት ሰፈር ነው አጓደኝነት ምናምን እንደው እንደማይነት ያለበት ሰፈር ነው ናይስ ለማንኛውም ስለመጣችሁ ደስ ብሎናል ውድድራችን እንጀምራለን ያልገባችሁ ነገር ካለ መጠየቅ መብታችሁ ነው ከገባችሁ ባንክ እንዳይረሳ 2 ደቂቃ ከ30 ሰከንድ አላችሁ ተጠቀሙበት ያልገባችሁ ጥያቄ ካለ ይለፈኝ በሉ አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ሰዓታችሁን ቶሎ ቶሎ ተጠቀሙበት መልካም እድል እመኝላችኋለሁ ጥያቄያችን እንጀምራለን ተጫዋቱ ስታወሩ ስትዝናኑ ሰዓት ስለሚያዝ እንደፈለጋችሁ መጫወት ትችላላችሁ ዝግጁ ዝግጁ ሚኪ ከነማ የሚለው ምህጻረ ቃል ሲተነተን ምን የሚል ፍቺ ይሰጠናል ከነማ ይለፈ ይለፈ ከነማ ይለፈ ከተማ ነዋሪዎች ማህበር በትክክል ተመልሷል የከተማ ነዋሪዎች ማህበር ነው የሚለው ባንክ ብሏል አብርሽ ተጀመረ ይላል ዊሊያም ሼክስፒር የት ሀገር ሳሊ ነው ይለፈ ይለፈ ፍራንስ አይደለም እንግሊዝ አይደለም ዊሊያም ሼክስፒር ሰዓሊ አይደለም ጸሐፊ ነው ዊሊያም ሼክስፒር ደራሲ ነው አዎ ትላለህ ታዲያ አትመልስም እንዴ ሳሚያን ቺጋ ነኝ በአማርኛ የፊደል ገበታ ረድፍ ካ ጀምሮ ሀለ ሀመረ የለም የስንተኛ ፊደል ነው ይለፈ ይለፈ ቁጥራት ገምቱም እንዴ 12 አይደለም 10 አይደለም 14 አይደለም 15 አይደለም 22 22 ሳይሆን 23 ነው 23 ነው ፓኒክ አንቺ ጋር ነኝ በአገራችን አባባል አኩራፊ ልጅ ለአኩራፊ ልጅ ይባላል ለአኩራፊ ልጅ ዳሽ ለአኩራፊ ልጅ ይለፈ የእናቶች አባባል ምግብ ስትሰጡት አልበላ ምናን ብሎ ሲያኩርፍ ለአኩራፊ ልጅ ይባላል መሳውራቱ ነው በትክክል ተመልሷል ለአኩራፊ ልጅ መሳውራቱ ይሆናል ይባላል ብራቮ አብርሽ ሳሚ ባንክ ብሏል ቀጠፈ ቀጠፈ ለሚለው ቃል ፍካሪያዊ ፍቹ ምንድነው ቆረጠ አይደለም ገፈኝ ሸለለ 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 ቀጠፈ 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 ለሚለው ቃል ፍካሪያዊ ፍቹ ሰረቀ ወይም ሌባ መስረቅ ወይም ሌብነት አይደለም አጭበረበረ ወይ ቆረጠ ቆረጠም አይደለም አስተካክሉት ቀጠፈ ቀጠፈ አታለለ አታለለ ወይም ዋሸ በትክክል ተመልሷል ናት ባንክ ወደኋላ ግን አትመልሰኛ አንተ ሰውዬ ባንክ ብሏል ሌፍ ላሁን ብቻ ነው የመለስኩ አታለለ ዋሸ ለማለት ተፈልጎ ነው ቀጣፊ ይባል ይላል አባቶች ሲል በተብላችሁ አታቁ እ ቀጣፊ ተብላ ታቀም ሰፈር ተብያለሁ እኔ አልተባልኩ ኤፊ ኤፊ ለበቆሎ ተፈለፈለ ካለ ለሽምብራ ምን እንላለን ተጠረጠረ ተጠረጠረ ወይም ተጠረጠረ ነው በትክክል ተመልሷል ባንክ ብሏል አብርሽ ሜክሲኮ ከስፔን ቅኝ ግዛት ነፃ ያወጣችሁ በመቼ ዓመተ ምህረት ነው? አሪፍ 1975 1975 አይደል? 1980 19 ውስጥ አይደል ትችል? 1782 አይደል? 17 82 አይደል? 17 አይደል? ይለፍ 18 21 ነው 1821 ነው ሳሚ አንቺ ጋ ነኝ በቅርቡ በፈረንሳይ በተደረገው ቱ ደ ፍራንስ የተሰኘው የፈረንሳይ ቢስክሌት ውድድር ሶስተኛ ዙር በማሸነፍ የመጀመሪያ ሶስት ዙር ወይም በተከታታይ ሳይሆን በተለያየ ጊዜ ሶስት ዙሮችን በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆኑ ታሪክ የሰራው ሰው አለ ይህ ሰው የምን ሀገር ዜጋ ነው ስሙስ ማን ይባላል ቢኒያም ይባላል የኤርትራ ትክክል ተመልሷል ቢኒያም ነው ኤርትራዊ ነው ለማንኛውም 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበት አንደኛው ዙር እዚህ ጋር አልቋል። በዚህ በአንደኛው ዙር 5 ጥያቄ መልሳችሁ 1000 ብር
አግኝታችኋል። አሁን ወደ ሁለተኛው ዙር እንሸጋግራለን። ከዛ በፊት ግን በማን ይቀነስ የጨዋታ ግብ መሰረት? ማን ይቀነስ? አንድ ሰው የግድ ፍቅነስ አለበት። በዚህ በመጀመሪያው ዙር ጠንካራው መላሽ ኤፍሬም ነበርና ኤፍሬም መቀነስ አይቻለም። ኤፍሬም ግን ይፈልከው መቀነስ ይችላል። የሱም ስም መጻፍ አይቻለም። ማን ይቀነስ? ስም ጻፉልኝ። ፓኒክ ጨነቀው፣ ሚኪ ግራ ገባው፣ ሳሚ እየሳለ ነው። እየሳልክ ነው እየጻፍክ ነው? በትናንሹ እንዳጽፉ ተለቅ ተለቅ አድርጉት ለካሜራው እንዲታይ። ያደበዛ ማን ምን ሆነ አይታይም። ፓኒክ ቀነሰ፣ ሚኪ ቀነሰ፣ ናቲ ጨረሰ፣ ሳሚ ጨረሰ፣ ቤካ ጨረሰ፣ ኤፊና አብርሽ እየሳሉ ነው። አብርሽ ጨርሷል፣ ኤፊም ጨርሷል። አውጡት። ሚኪ ግን ምን አድርጓችሁ ነው? ሚኪ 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 እረ ሚኪ የታል ሚኪ? ሚኪ ተናገራችሁ ነበር እንዴ? እንደሚያባሩሽ ነገሮች ነበር እንዴ? ለዛ በውስጥ ታው በውስጥ እንትን መስመር። ለማንኛውም ስለመጣችሁ ደስ ብሎናል። ሚኪ ስለመጣ በጣም እናመሰግናለን። ማስተላለፍ የምትፈልገው ማመስገን የምትፈልገው አካል ካለ እድሉ ልስጥና አንተን እንሸኝ። በዚህ ፕሮግራም ስለተቀረብኩኝ አመሰግናለሁ። ያው በተረፈ ሌላ ምኑ ምንም እንትን የለኝም። በቃ እንታመሰግነው ማካል የለም። ራሴን እንማመሰግነው። በል ራሱን አመስግኑታ። እንኳን ደህና ቆያችሁ። ፕሮግራሙ በጣም አሪፍ ነበር። በመቀነሴ በጣም ከፍቶኝ ነበረ። ፕሮግራሙ በዚህም ቢቀጥል አሪፍ ነው። ምንም የሚጨምር ቢቀንስም ነገር የለውም። በጣም አሪፍ ነው ፕሮግራሙ። የሚያሸንፍ ይመስለኝ እንደኔ ናቲ ይመስለኛል። እንደ እናትም እንደ አባትም ያሳደገኝ አባቴ አለ። ያው እሱ ይኑርልኝ ለዘላለም። አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። በመጀመሪያው ዙር ሚኪን አሰናብተን ሳሚ መልሶ ፓኒክ ባንክ ብሎ ነው ሰዓት ያለቀው። ስለዚህ ፓኒክ ካንተ ነው ጥያቄ የሚጀምረው። ዝግጁ ነህ? እርግጠኛ ነህ? ፓኒክ በመዲናችን አዲስ አበባ ከአራት ኪሎ እስከ ስድስት ኪሎ አካባቢ ከሚገኙ ሙዚየሞች ውስጥ ቢያንስ ሶስቱን ጥቀስ። አራት ኪሎ ሙዚየም፣ እሺ፣ ስድስት ኪሎ ሙዚየም፣ እሺ፣ እና አድዋ ሙዚየም። ስድስት ኪሎ ሙዚየም ምንድን ነው የሚባለው? በስድስት ኪሎ ሙዚየም ነው የማውቀው። አራት ኪሎ ሙዚየም ልክ ነሽ። አራት ኪሎ የዩኒቨርሲቲ ተፈጥሮ ቅርስና ምናምን ሙዚየም ልበልል። እሺ፣ ስድስት ኪሎ፣ እሺ፣ ስድስት ኪሎ ዩኒቨርሲቲ አንደኛው ይጠፋኛል። ሶስቱም ጥቀስ ያለው አንደኛው መምለጥ ይችላል። አንተ አድዋ ሙዚየም? አድዋ ሙዚየም ፒያሳ ነው ያለው። የቅድስት ስላሴ ቤተክርስቲያን ቤተ መዘክር አይደለም። ቤተ መዘክር ሳይሆን በትክክለኛው ቅድስት ስላሴ ቤተ መዘክር አለ የሚባለው ዋናው ማለት ነው። እስካሁን ያልጠራችሁ ተ ይለፍ ይለፍ እንዴ። ሳሚ አንተ ብቻ ነው የቀረው። መምላት ከቻልክ አንዱ ሙላ። የሳይንስ እና የተፈጥሮ ቴክኖሎጂ አይደለም፣ የኢትዮጵያ ብሔራዊ ሙዚየም ነው። ዋናው ሙዚየሙ ማለት ነው። እሱን የቀራችሁ ቤካ አልተመለሰም። ቤካ ከሀራብህ ቀጥሎ የሚመጣው ፊደል ምን ይባላል? ሀግዝ፣ ሁካዬ፣ ሀራብህ ብለን ሀይ ሀምስት በትክክል ተመልሷል። ባንክ ብሏል። ናቲ የፈንጣጣ በሽታ መከላከያ ለዓለም ያስተዋወቀው ሰው ማን ይባላል? የሚባለው በሽታ ነበረ ነበረ ግን ይለፈኝ ይለፍ ቤካ። ዶክተር አክሊሉ አይደሉም? ዶክተር አክሊሉ አይደሉም። ኤድዋርድ ጄነር ነው የሚባለው። እሺ፣ ሀብሀብ ወይም ዋተር ሜሎን በይዘቱ ስንት ፐርሰንቱ ያህል ውሃ ይሸፈናል? ውስጡ 75%? 75% አይደለም፣ 25 ወዲው ጭራሽ 95 95 አይደለም፣ 90% 90ም አይደለም ወይ ድገስ 90 ውስጥ ነው ግን 97% አይደለም። አትሞክርም እንዴ? 92 በትክክል ተመልሷል። ባንክ 92% ነው ውሃ። ዴ ይለፈኝ ይለፈኝ ብለህ ተመልሷል። እሺ ኤፊ፣ በምድር ላይ ምን ያህል የእንስሳት ዝርያዎች አሉ ተብሎ ይገመታል? ይለፈኝ ዘጠና ስምንት
ከ500 ሺህ በላይ በላይ ማለት ቁጥሩን ትራ 400 ሺህ ከ500 ሺህ በላይ 400 ሺህ እንኳን ሚክ ያኖረ ከ500 ሺህ በላይ 400 ሺህ አሰብን ቀየረ እሺ 800 ሺህ አይደለም 1 ሚሊዮን 1 ሚሊዮን በትክክል ተመልሷል ባንክ ብሏል ናቲ የናይል ወንዝ ከስንት ሀገራት የተውጣጣ ነው? የናይል ወንዝ ከስንት ሀገር የተውጣጣ ነው? የሚያልፈባቸው ነው ወይስ የተነበየ? ናይል ወንዙ ወንዙ ናይል ወንዝ አለ አይደል? ታቋላ ናይል ናይል ከስንት ወንዞች ወይም ከስንት ሀገራት ወንዞች የተውጣጣ ነው? ናይል የሚሆነው ናይል እኮ ከብዙ ሀገሮች የተውጣጣ ወንዝ ነው እንጂ 13 13 አይደለም 3 3 አይደለም 3 12 12 አይደለም 15 15 አይደለም ከ10 አገር 10 ናይል የሚውጣጣው ነው አይደለ ናይል የስንት ሀገሮች ወንዝ 2 ማነው ጥቁር አባይና ነጭ አባይ ተባለ ናይል ከ11 ሀገራት የተውጣጡ ወንዞች ጥርቅም ሲሆን አንዷም ኢትዮጵያ ናት ከ11 ከኡጋንዳ ሁሉ ይመጣል ከ11 ሀገሮች እሺ ማጋን ማን ጠይቁት? አንተ ነው ጠይቁት? እኔ ጠይቁት። እፍን ጠይቁት? እፍን ጠይቁት። ተው እንጂ ባንክ ብሎ አንተ መልሰው እኮ 92 አልክ እኮ። አታምን እንዴ? አብርሽ ኤቲኤም አገልግሎት የማይሰጥበት የምስራቅ አፍሪካ ሀገር ማን ነች? ኤቲኤም አገልግሎት የላትም። ይለፍ። ኤርትራ። ኤርትራ ናት። በትክክል ተመልሷል። ባንክ ብሏል። ፓኒክ። ፓኒክ? ሰጎን ታቃላ ምን ነው ሰጎን አላቀም ሰጎን አላቀም አላቀም ሰጎን አታቀም ምንድን ነው ሰጎን ምንድን ነው ሰጎን አረቢኪ እንትሩልክ እስኪ አትረዳልኝ ስለ ሰጎን ሰጎን ረጅም አንገቱ እንደዚህ የሚሮጥ ማለት የሰጎን እንቁላል ሲባል ስንት አታቀም ድራገን እንዴ ድራገን አላቀም እና ምን ድራገን ነው ሰጎን ማለት ነው ማለት ነው ኦስትሪች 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 እሺ በእንግሊዘኛ ሲሆን ለታወቀ አይ ሰጎን የ12ኛ ክፍል ተማሪ እንኳን አያውቅም የግል ተማሪ ነው ለዛ ነው የግል ዩኒቨርሲቲ የግል ትምህርት ቤት ስለ የግል ትምህርት ቤቶች አያስተብ ስለ ሰጎን አይ አይደለም በእንግሊዘኛ ነው ያው ኦስትሪች አለ እኮ በእንግሊዘኛ ሲሆን አቋሉ አለ እሺ ኦስትሪች ምን አይነት ናት ነጭ አይደል አንገቱ ረጅም አፉ ሆነ እንትናል ካልተሳሳትኩ ነው አውቆታ እኔ እንጃ ነጭ አይደል አከለሩ ችግር የለውም ዋናው ነገር ገብቷል ለማንኛውም እሺ ወይ ሰጎን ወይ ኦስትሪች አባንተ አባባል እስከ ስንት አመት ይኖራሉ በህይወት ይኖራሉ ተብሎ ይገመታል ሀያመት አታቃት ብታቃት ተመልስ ነበር እሺ ሰጎን ወደ 50 አመት 17 እንዴ 60 60 አይደለም 65 55 75 አመት እድሜ ገደማ ድረስ ይኖራሉ ተብሎ ይገመታል ቤካ ሰዓት አልቋል ለደቂቃ ከ20 ሰከንዳችሁን ተጠቅማችሁበታል አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን ከዛ በፊት ግን በጨዋታው ህግና ስርዓት መሰረት አንድ ሰው ከእናንተ ውስጥ እንቀንሳለን በዚህ ዙር ጠንካራው መላሽ ቤካ ነበር ጠንካራው መላሽ አራት ጥያቄ መልሳችሁ 800 ብር አግኝታችኋል ከቅድሙ 1000 ብር ጋር 1800 ብር ወደ ባንካችሁ ገቢ ሆኖላችኋል ቤካን መንካት አይቻለም አንተ የፈለከውን ጻፍ ማን ይቀንስ ክብራን የአባይ ቲቪ ተመልካቾች የዛሬውን የማን ይቀነስ ፕሮግራም እንዲህ ባማረ አለባበስ እንድናቀርብ ይረዳንን የዘውትር አጋጃችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ብቅ በሉ ላማረ አለባበስ ወደኛ ይምጥሏቸዋል። ስታርጌትሶች ነን። ማን ይቀነስ አውጡት። ኦስትሪች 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 ኦስትሪች
ከሰው ጋር ተቀያየማል አይደል? ይቀርብስ ሰጎን ብላ ጽፈ ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልገው ወይ ማመስገን የምትፈልገው አካል ካለ እንድሉ ስጥና እንሸኛ። አንተ ማመስገን የምፈልገው ቤተሰቦቼ ነው። በተለይ እናቴን አባቴና አክስቴን በጣም አመስገን እፈልጋለሁ። አሁን ሌላለው በደረጃ እነሱን አስተዋጽኦ አደረጉልኝ። እነሱን አመስገን እፈልጋለሁ። ናይስ ከረባት አርግሽ ታቀልሽ ከዚህ የለም ኖርማል ሱፍ ምናን አርግ ያቃሉ። ግን ሱፍቻ ምናን አለ ሱፍ ምናን ሱፍ ካለ ታዲያ ከረባት ያለ ከረባት ነው ማለት ነው። ይመችሽ ቸሪልኝ። እንኳን ደህና ቆያችሁ። ውድድሩ አሪፍ ነበር፣ አዝናኝ ነው። ሰጎን የሚለውን ነገር ባለማወቄ ነው ያስወጡኝ። ያው እንግዲህ አሁን ተምረናል። እንደኔ ናቲ ይመስለኛል። ለቤተሰቦቼ ምስጋና ማቅረብ እንፈልገው፣ ለእናቴ ለአባቴና ለአክስቴ። በተለይ እነሱ ባይኖሩ እዚህ ደረጃ ላደርስም ነበር። እሺ ሰዓት ያለቀ ኦስትሪሽ ገበት ኦስትሪሽ ገበት ተብሏል። ለማንኛውም ሶስተኛው ዙር ላይ ደርሰናል። ሰዓት ያለቀው ፓኒክ ጋር ነበር። ፓኒክ ስለተቀነሰ ቤካ ካንተ ነው የምጀምረው። ዝግጁ ነህ? ዝግጁ። እሺ ቤካ፣ በጊኒስ ቡክ የተመዘገበውና ረጃጅም ቀንዶች ያሉት በሬ አለ። በሬው ስንት ሜትር ነው የቀንዶቹ ርዝመት? 40 ሳንቲ አሚን። ስንት ሜትር? 40 ሳንቲ ስንት ነው ጥያቄው? ጥያቄው 10 ሜትር። 10 ሜትር ቀንድ የለም ማለት ነው። 5 5 አይደለም። አብሽ 3 ሜትር። 3 ሜትር ነው በትክክል ተመልሷል። ባንክ ብሏል ሳሚ። ይሄን አባባል ጨርስልኛል። ውሻ ጌታውን እንጂ ይለፍ ውሻ ጌታውን እንጂ ይለፍ ለሌላ አይመለስም። ውሻ ጌታውን እንጂ የጌታውን ጌታ አያውቅም ነው የሚባለው። እሺ ቤካ አንተ ጋር ነኝ። በዓለማችን ላይ የዓለማችን እርካሽ የነዳጅ ሽያጭ ያላት ሀገር ማን ነች? ሳውዝ ሱዳን? ሳውዝ ሱዳን አይደለችም። አልጄሪያ? አልጄሪያም አይደለችም። ሳውዲ አረቢያ? ሳውዲ አረቢያም አይደለችም። ይለፍ ዩኤስኤ? ዩኤስ አሜሪካ ማለት ቬንዙዌላ ናት። ቬንዙዌላ ናት በጣም እርካሽ የነዳጅ ሽያጭ ያለባት ሀገር። ናቲ አንተ ጋር ነኝ። ናውላጅ ወይም በእንግሊዝኛ አጠራሩ በተለምዶኛ ብዙ ጊዜ ኖሌጅ ነው አይደል የምንለው? ናውላጅ ነው የሚባለው። እሺ የስንት የእንግሊዝኛ ፊደላት ጥምረት ነው? ዘጠኝ። በትክክል ተመልሷል። ጎበዝ ናት። ባንክ ባንክ ብሏል። ጽፎ ነው ለዛውም በፍጥነት ባንክ ብሏል። ፕሬዝዳንት ዘለንስኪ ብለን በቀድሞ ፕሮፌሽኑ ተዋናይ ካልን ፕሬዝዳንት ኤርዶሃን ብለን ምን እንላለን? ዘለንስኪ ተዋናይ ነበረ እ ፊልም መስሎት አክተር አይሞትም ሲባል ጦር እንጀምሩ። ኤርዶዋን የምን ፕሬዝዳንት ናቸው? የቱርክ ፕሬዝዳንት ናቸው። ዘለንስኪ ብለን የፊልም ተዋናይ ካልን ኤርዶዋን ብለን የቀድሞ ፕሮፌሽን ናቸው ማለት ነው። ምን እንላለን? ከሚያልፍ ሰላይ ሰላይ አይደለም። ሰላይ ፑቲን ናቸው። ሙዚቀኛ? ሙዚቀኛም አይደለም። ኤርዶዋን የእግር ኳስ ተጫዋች ነበሩ። እግር ኳስ ተጫዋች ነበሩ። አብርሻን ተገናኛ ይሄን ያገራችን ዘፈን ወይም ስንኝ ቀጣዩን ትልልኛለህ። ሎሚ ጣሉባት በሰርግ ላይ ነው በበዛት የሚዘፈነው። ሎሚ ጣሉባት በደረቷ ዳሽ ሰርግሽ አጠቅም አቀሎ ግን አልሰሙት። ሎሚ ጣሉባት በደረቷ አንጥሮ መለሰ።
እንኳን ጥሩ መለሰ ሲላል እንዴ ኳስ ነው እንዴ ተወረወረባት እሺ ሎሚ ጣሉባት በደረቱ አረ በጣም ቀላል ነው ሎሚ ጣሉባት በደረቱ ይለፍ ጣሉባት ይለፍ ሎሚ ጣሉባት በደረቱ አይፎ ይለፍ ሎሚ ጣሉባት በደረቷ የጌታ ልጅ ነው መሰረቷ ይባላል አላብርሽ አረ ሰምቹ አለቀ አረ ባክ ሰርገልሽ አጣቂማ ማን ነው ጠየቁት አንተ ነው ጠይቁ ሳሚ አንተ ጋር ነኝ እሺ ለ አንጥሮ አንጥሮ አንተ ጋር ነኝ በ2016 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ ክለቦች የእግር ኳስ ጨዋታ ሻምፒዮን የሆነው ክለብ ማን ፋሲል ከነማ ፋሲል ከነማ አይደለም ቡና የኢትዮጵያ ቡና እግር ኳስ ክለብ መቻል አይደለም መቻልም አይደለም ኢትዮጵያ ንግድ ባንክ የኢትዮጵያ ንግድ ባንክ ነው ጡጡጡጡ ጎበዝ እንደዚህ ያለው አሉ ከዛ በኋላ ኳስ አሸነፈ ጡጡጡ እንደዚህ ያለው አሉ ኤፎ የኢትዮጵያ ንግድ ባንክ ነው በትክክል ተመልሷል አብርሽ ባንክ ብሏል ይሄን ምህጽ አረቃል ሲዘረዘር ምን አይነት ትርጉም እንደሚሰጥ ወይም ምን ትርጉም እንደሚሰጥ ትነግረኛለህ እኛ ጋር በጣም የሚያስቀኝ ነገር ይሄ ነው ኢመብባ ኢመብባ ብባ ኢመብባ ምህጽ አረቃል ነው ይለፍ እንዶ ኢትዮጵያ እንኳን አትል ይለፈኝ ከብትል ኢትዮጵያ አቤት እሺ የኢትዮጵያ እሺ ኢመብባ ይለፍ ኢመብባ የኢትዮጵያ መድን አይደለም አይደለም ይለፈኝ የኢትዮጵያ መገናኛ ብዙሃን ባለስልጣን ለማለት ነው ሰዓታችሁ አልቋል በዚህ ዙር 3 ጥያቄ መልሳችሁ 600 ብር አግኝታችኋል ከቀድሙ 1800 ብር ጋር 2400 ብር ወደ ባንካችሁ ገቢ ሆኖላችኋል አሁን ወደ አራተኛው ዙር ውድድራችን እንሄዳለን ከዛ በፊት ግን እንደተለመደው አሁንም ከእናንተ ውስጥ የግድ አንድ ሰው መቀነስ አለብን በዚህ ዙር ጠንካራው ተወዳዳሪ የነበረው ኤፎ ነበር ኤፌን መንካት አይቻለም አንተ የፈለከውን ቀንስ ማን ይቀነስ ስም ጻፉልኝ ክብራን የአባይ ቲቪ ተመልካቾች እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እዚህ መምጣትና መወዳደር ካሻችሁ ከፈለጋችሁ እንዲህ በሰፈር በግሩፕ በነጠላም ከዚህ ስር ያለውን ስልክ ቁጥር ተጠቀሙና ኑ ተወዳደሩ አሸንፉ ተሸለሙ ጨዋታው ማን ይቀነስ ነው በአባይ ቲቪ ብቻ ማን ይቀነስ ሳሚ ሳሚ አቤት አትልፍት ነጥሯል ነጥሯል ሳሚዬ ነጥሯል ነጥሯል ዘውኝ ዘውኝ ሳሚ ስለመጣሽ ደስ ብሎናል እባክሽ ማስተላለፍ የምትፈልገው መልእክት ካለ ቀረ የምትለው ነገር ካለ ድሉን ልስጥህና እንሰነባበት ያው ስለጠራችሁኝ አመሰግናለሁ አከተመ እና ማመስገን የምፈልገው ቤተሰቦች አጥል እንደፈልክ ያው ለዚህ ደረጃ እንደስላደረሱኝ አመሰግናለሁ ማን ማንን እስኪ ስማቸውን ጥራ ወላጆች ስሜላችሁ እሺ ማሹ አበበ አባቴ ናቸው እሺ ያጤ በዛ እናት ናቸው እሺ እና ዋህደይ ማሹ ሲስተር በቃ ሌሎችም አሉ ያው ስም ያልታለፈ አመሰግናለሁ ለፍናችሁ ናይስ ሽውል ሸኝሉ ኮንደ ነቆያችሁ ያው በጣም አሪፍ ነው አዝናኝ ለኔ አፍርቅ አፊ ያው አሪፍ ነው በጣም በዚህ ቀጥሉ ወደ ቤተሰቦች አመሰግናለሁ እሺ አሁን አራተኛው ዙር ውድድራችን ላይ ደርሰናል ሰዓታችን ያለቀው ሳሚ ላይ ነው ሳሚ ደግሞ ተቀንሷል ነጥሯል ስለዚህ ቤካ ካንተ ነው መጀመሪያው ዝግጁ ነህ ዝግጁ ነኝ ብሏል ቤካ ነጫጭ ቀጭኔዎች የሚገኝባት ብቸኛው የአፍሪካ ሀገር ማነት ደቡብ አፍሪካ አይደለችም ይለፈኝ ሴኔጋል
ይለፍ። ኬንያ ናት ኬንያ ናት። ናቲ አንተ ጋነኝ እንስራ የሚለው ቃል ጠብቆ ሲነበብ ምን አይነት ትርጉም ይሰጣል? እንስራ እንስራ ወይ ተግብር በትክክል ተመልሷል። ባንክ ብሏል። አልማዝ በርገር በላ። ይህ አረፍተ ነገር የምንም ስተት የለውም። ስተት አለ። የምን? የጾታ። የጾታ ስተት አለ። በትክክል ተመልሷል። አብርሽ ባንክ ብሏል። ከአሜን ባሻገር የተሰኘው ታሪክ ቀመስ መጽሐፍን የደረሰው ሰው ማን ይባላል? በዓሉ ግርማ። በዓሉ ግርማ አይደለም። ይለፍ ይለፍ። አዲስ አለማየሁ። አዲስ አለማየሁም አይደለም። በእውቀቱ ስዩም ነው። የደረሰው ቤካ አንተ ጋር ነኝ። የሐሞት ከረጢት የሌለው እንስሳ ማን ነው? ጉማሬ። ጉማሬ አይደለም። ይለፍ ይለፍ። የሐሞት ከረጢት ማ? ይለፍ። ስም የጠራ መስሎኝ። ለማንኛውም ግመል ነው። ግመል ነው። ናቲ ይህን አባባል ጨርስልኝ። ውሃ ሲወስድ እያሳሳቀ ነው። ወስዶ ያውቃል? በፍጹም። እሺ፣ በትክክል ተመልሷል። ሜክሲኮ። ሜክሲኮን ታውቃታለህ? ሜክሲኮ ውስጥ ሰዓትና ሬዲዮ ስልክንም ጨምሮ የማይሰራበት ቦታ አለ። ፈጽሞ ከሞገድ ነፃ ነው። ይህ ቦታ ስያሜ ምን ይባላል? ይለፈኝ። ይለፈኝ። ጓንታናሞ። ጓንታናሞ እስር ቤት ነው። የጸጥታው ቦታ ወይም ዞን ኦፍ ሳይለንስ ይባላል። እሺ፣ የሁለተኛው የዓለም ጦርነት ዋና ቀስቃሽና ቆስቋሽ የየት ሀገር መሪ ነው? ስሙስ ማን ይባላል? ሐማስ። ስሙን አላውቀውም። ሁለተኛው የዓለም ጦርነትን እኮ ያልኩሽ። ጀርመን። የጀርመን ነው። ስሙ ማን ነው? አዶልፍ ሂትለር ነው። በትክክል ተመልሷል። ባንክ። ናቲ ባንክ ብለዋል። ይህን አባባል ጨርስልኝ። በአንድ ራስ ሁለት ምላስ ነው የሚባለው። በትክክል ተመልሷል። ባንክ በል አብርሽ፣ አንተ ዝም ብለህ ባንክ በል። ሰዓት አልቋል። ሰዓት አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 2400 ብር ጋር 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር እንሄዳለን። የዚህ ዙር ጠንካራ ምላሽ ናቲ ነበረ። ናቲን መቀነስ አይቻልም። ናቲ የፈለግከውን ጻፍ፣ ስም ጻፍልኝ። ማን ይቀነስ? አውጡት። ተው በቃ ብር አይ ምንም መዘጋጀት አያስፈልግም ብዬ ነው። አብርሽዬ ስለመጣ ደስ ብሎናል። ረፈረፉት እኮ አውጥቶ አንተ። እስኪ ማመስገን የምትፈልገው አካል ካለ? ያው ማመስገን የምፈልገው እናቴን ነው። እሺ፣ ያው እንደ እናት እንደ አባት ሆና እዚህ ስላደረሰችኝ በጣም አመሰግናታለሁ። ማን ስማቸው? አባ ገብርኤል። ክብር ይስጣቸው። እናንተንም አመሰግናለሁ እዚህ ጠርታችሁ ፕሮግራሙ ላይ እንድሳተፍ ስላደረጋችሁኝ በጣም አመሰግናለሁ። እና ሸኙልኝ በክብር። ፕሮግራሙ በጣም አሪፍ ነው፣ ደስ ይላል። ጥያቄዎቹ ራሱን የሚፈልገው ይመጡ ነው የሚመስለው። ከባድ ከባዱ እኔ ጋር ነው የሚደርሰው። እንደኔ በረከት የሚያሸንፍ ይመስለኛል ቤካ። ፕሮግራሙ በጣም አሪፍ ነው። ምንም ይጨመርም ይቀነስም ነገር የለውም። ያዝናናልም። ያው በዛውን ቁም ነገር የምናገኝበት ነገር ስለሆነ አናቃቸውም ነገር ስለዚህ ምንም በጣም አሪፍ ነው ለኔ። ማስተላለፍ የምፈልገው መልእክት እኔ ማመስገን ነው የምፈልገው እናቴን፣ እንደ እናት እንደ አባት ነው ያሳደገችኝ እናቴን በጣም ማመስገን እፈልጋለሁ። እና እናንተንም እዚህ ስለጋበዛችሁ በጣም አመሰግናለሁ። አሁን ወደ አምስተኛው ዙር ውድድራችን ላይ ደርሰናል። ለዙር የመጨረሻው ነው። ሰዓታችን ያለቀው በአንድ ራስ ሁለት ምላስ ብለህ አብርሽ ባንክ ብሎ ነበር። አብርሽ ደግሞ ቪያ ተደርጓል። ስለዚህ ቤካ ከአንተ ነው የምንጀምረው። ዝግጁ ነህ? እስኪ ከዚህ በፊት ጥያቄ ከጠየቅኳቸው ውስጥ ደግሜ ልጠይቅ። ፕሮግራሞችን ትከታተላለህ? የተወሰነ
ከስንት አንዴ አይቻቃል የዶክተሩ ለሰ አላመጣው የለኝ አልቀላውጠው የሚለው ያስናቀች ወርቁ ዘፈን ግጥም ተከታዩስ ነኝ ምን ይላል ሙላው ነው የሚለው አላመጣው የለኝ አልቀላውጠው በዘፈን እስቲ ሞክር እሺ ደጋሙስ አላመጣው የለኝ አልቀላውጠው አረ ይለፈ ይለፈ ዛሬስ ከነሚስቱ ማሻአላ ዛሬስ ከነሚስቱ ሊናፍቀኝ ነው ያልች ናቲ በብሉይ ኪዳን ላይ የምናቀው ካህኑ ኢዮብ የምን ተምሳሌት ተደርጎ ይጠራል የትግስት እሺ የጽናት እሺ የተምሳሌት የምን ተምሳሌት አድርገን ጥሯል ካህኑ ኢዮብ ታጋሽ ኢዮብ ታጋሽ ነው የጽናት ተምሳሌት ነው የትግስት ተምሳሌት ነው የሁሉም ተምሳሌት ነው ጥያቄውን ግን በደንብ አልሰማችሁም ካህኑ ኢዮብ ያልኩት ኢዮብ ካህን አልነበረም ነው መልሱ ኢዮብ ካህን አልነበረም እሺ ኤፊ መቼም ልጅ ነበርካ አዎ እስኪ በልጅነት ከተጫወትካቸው የልጆች ዘፈን ውስጥ ማል አንዱን አዝምልኝ በልጅነት ከተጫወትካቸው ያ ይለፍ አልነበርሽም አይ ዘፈን ላይ ብዙም አይደለም ዘፈን እኮ የልጆች ዘመን ነው የለም የልጆች መዝሙር አልዘመርክም አዘይ ጩጭ አልነበርሽም ማለት ነው አይ ጠፍቶብኝ ነው እንጂ ዘምሬ ሆነ እሺ ወይ እኔ ምን አገባኝ እሺ ሆ በሏ እሺ መቻልክና ነው እንዴ ሆየ ሆየ ሆ ያ ሆ ልጅ እዛማዶ አንድ ጄሪካን እኔ የልጅነት ነው አይደለ ሶ የናቲ ሆ አባባል ሲያስ ሆ በል በቃ ሆ ያ ሆየ ሆ እኔ ልበል ሆ ያ ሆየ ሆ እሺ እዛማዶ ሆ አንድ ጄሪካን ሆ የኔማ ዳይት ሆ ዴድና አሜሪካን ፕሮግራም ታለባክ ያ የልጅነት እሺ በጣም ሙሉ ነገር ሰጣለሁ እሺ ለማንኛውም ባንክ ወላ አንተው ያው ያልጨፈርከም አይ የለውበትም ወይ ወይ የለውበትም ከቤት አትወጭም ነበር አአ እሺ ይብልጭ ናቲ አንዲት ከተማ የአንድ ሀገር ዋና ከተማ የምትሆነው በምን መስፈርት ነው መሰረተ ልማት ስታማላ አንድ እና ደግሞ የኤምባሲ መቀመጫ ስትሆን የቆንጸላ ጽፈት ቤቶች መቀመጫ ስትሆን ዋና ከተማ ከሆነሽ በኋላ ቢመጣ ነው ኦኬ ዋና ከተማ ለመሆን የምታማላቸው ነገሮች መሰረተ ልማት ማማላት እና ለህዝብ ለነዋሪው ነው ዋናው አንድ አለ ዋናው ዋናው መሰረተ ልማት ማማላት መሰረተ ልማት ሁሉ ብዙዎች ሊያሟሉ ይችላሉ ዋናው አሁን ለምሳሌ አሜሪካ ዋሽንግተን ዲሲ ነው አይደል አይደል ሌሎቹ መሰረተ ልማት አላሟሉም እና ኒውዮርክ የእንትኑ መቀመጫ መሆን አለ የራይ መንግስቱ የቤተ መንግስቱ ወይም የሀገሪቱ አስተዳዳሪ ወይም የመንግስት ማዕከል ወይም መቀመጫ ስትሆን ነው በትክክል ተመለሰው ባንክ ብለዋል ኤፊ በዙምባቤ የነጻነት አባት እየተባለ የሚጠራው ሰው ስሙ ማን ይባላል ይለፍ የነጻነት ሙጋቤ ሙጋቤ ማን ሙጋቤ ሮበርት ሙጋቤ ነው በትክክል ተመለሰዋል ናቲ ባንክ ብለዋል ምላሱን ወደ ውጪ ማውጣት የማይችል እንስሳ ምንድን ነው? ይለፍ ይለፍ አሳ አሳ ሳይሆን አዞ ነው አዞ አሳ እሺ በፊት ከጠየቃችሁ ጥያቄዎች ነው ምን ያህል እንደምትከታተሉ ለማወቅም ነው ጭምር የምጠይቃችሁ ከ12ቱ የዶሮ ብልቶች ውስጥ ተጠብሳ ለባልና ለሚስት የምትከፈል አካል በተለምዶ ስማምን ተብለቀጠሮች መቋደሻ አግብታል እሺ መቋደሻ ነው ትክክል ባክ ብለዋል ኤፊ እሺ ኤፎ አ አድ የሚለው ምህጻረ ቃል ሲዘረዘር ምን ማለት ነው አ ድ የአፍሪካ አንድነት ድርጅት በትክክል ተመልሷል የአፍሪካ አንድነት ድርጅት ነው ቤካ ባንክ ብለዋል አፍሪካ ሀገራችን በድህነት ቀዳሚ አድርጋ
በዝርዝር ካስቀመጠቻቸው ሀገራት መካከ አንደኛ ደረጃን ያዘችው ማናት ወይም ቀዳሚዋ? ኤርትራ። ኤርትራ ኤርትራ ትልች። ስሪላንካ። አቤት። ስሪ አፍሪካ ሀገራችን አህጉራችን ይያልኩኝ። ስሪላንካ። ደቡብ ሱዳን። ቡሩንዲ ናት። ቡሩንዲ ናት። ደቡብ ሱዳን ናት። እሺ ሰዓታችሁ አልቋል። ስሪላንካ አንዴ ለራስ ናት። እሺ በዚህ ዙር መልሳችሁ 5 ጥያቄ 1000 ብር አግኝታችኋል። ከቀድሙ 3400 ብር ጋር አጠቃላይ 4400 ብር ወደ ባንካችሁ ገቢ ሆኖላችኋል። ናት ያሰበ ነው። ይሄን 4400 ብር ማን እንደሚያሸንፍ ለማወቅ ወደ መጨረሻው ዙር እንሄዳለን። ለዚህ ደግሞ የሚያስፈልገን ከእናንተ ውስጥ 2 ሰው ብቻ ነው። ስለዚህ የግድ አንድ ሰው መቀነስ አለብን። ማን ይቀነስ? በዚህ ሰዓት ጠንካራ መላሽ ሰነፍ መላሽ የሚባል ነገር የለም። ስም ጻፉልኝ። ቤካ ጎረቤት ምጽፏል። ያስታውቃል ለጻጻፈ አውጣው ቤካ። ናቲ እንደ ጻፍክ ያስታ ቤካ ነው ያልኩት። ቤካ ያዙት በቃ ወንማ። ቤካ ማለት እሱን አይደለ? ያውጣው ቤካ ነበር ያልኩት። አሁን ማሳያችሁ አውጡት። እሺ ናቲ ኤፒ ቤካ ማንንም አልቀነሳችሁ። ያዙት። ሶስታችሁም አልተቀናነሳችሁ። ምክንያቱም የሶስታችሁም ሲም ታየኛል እዚህ ውስጥ። ናቲ ኤፊና ቤካ ምን እናረጋለን መሰላችሁ? እስካሁን ድረስ በመጣችሁት ዙሮች ውስጥ በነበረው ሂደት ጠንካራ መላሽ ወይም ጠንካራ ተወዳዳሪ ማን ነው ብለን እናወጣለን። እስካሁን በነበረው ሂደት ውስጥ ኤፊም ናቲም ማትነኩ ሆናችሁ አሳልፋችኋል። ቤካማ ቤካ ላረክም አንድ ጊዜ ጠንካራ ሆናል። ሶስታችሁም ጠንካሮች ነበራችሁ። ከሶስታችሁ የተሻለ ጠንካራ ወይም ሁለት ጊዜ ጠንካራ የሆነ ማን ነው ብለን እንለያለን። ይሄን ስናረግ ደግሞ ናቲ እስካሁን በመጣው ሂደት ውስጥ ጠንካራው አንተ ነበርክ ብለናል። ከፊት ለፊታችን ኤፊ ሚልስም ጽፋል። ዳኝነቱን ላንተ ስለምንሰጥ አንድ ድል ስጥ። ሐሳብህን የመቀየር ሙሉ መብት አለ። ሐሳብን ያለ መቀየርም መብት አለ። ዳኛው አንተ ነህ። ማን ይቀነስ? ቤካ ብላ እሱን ስለጻፈው ነው መሰለኝ። እሺ ብላ ቤካ ተቀናሽ ተደርጋል። ስለመጣ ደስ ብሎናል። እባክ ማስተላለፍ የምትፈልገው መልእክት ካለ ድሉ ልስጥ። በመጀመሪያ እዚህ ድረስ ስለጋበዛችሁኝ በጣም አመሰግናለሁ። በመቀጠል እኔ ሁለት እናቶች አሉኝ እና ሁለቱንም እናቶቼን በጣም ከልብ ማመስገን እፈልጋለሁ። ለዚህ ለደረስኩበት ደረጃ ትልቅ ዋጋ ከፍለውልኛል። የወለደችኝ ወይዘሮ ጽጌ ተስፋይና ያሳደገችኝ ደግሞ ማለት እናቴ በሌለችበት ሰዓት አብሬያት የነበርኩት ወይዘሮ አበበች በሬ ከልብ አመሰግናለሁ ለተደረገልኝ ነገር። እና ደግሞ ወንድሞች፣ ታላላቅ ወንድሞችም አሉኝ ሁለት፣ በአቤ በኩል ማለት ነው። በእናቴ በጽጌ በኩል ደግሞ ሁለት ታናንሾች አሉኝ። በጣም ወዳችኋለሁ። በጣም አመሰግናለሁ ከጎኔ ስለሚሆን ሁሌ። በተረፈ ሀገራችንን ሰላም ያደርግልን። አመሰግናለሁ። ሸኙልን በክብር ቤካን። እንኳን ደህና ቆያችሁ። ፕሮግራሙ አሪፍ ነው፣ በጣም አስተማሪ ማዝናኝም ነው። በመቀነሴ ምንም ኖርማል ነው፣ ግን አልቀነስም ነበር። ያው የወጋኝ ሉጋ ብሎ ነው የወጋኝ ናቲ። እኔ ናቲ ብዬ ጽፌ ስለነበር እሱ ኤፊ ብሎ ነበረ። ስለዚህ የወጋኝንማ ሳሎጋ እንዴት አልፋለሁ ብሎ ኤፊን አጥፍቶ ቤካ አድርጎታል ማለት ነው። ሁለቱም ጎበዝ ናቸው። በእርግጥ ግን ምናልባት ናቲ ያሸንፋል ብዬ አስባለሁ። በጣም አሪፍ ነው። በእርግጥ የዛሬ ጠንከር ይላል ይመስለኛል። ተሰረፈ በጣም አሪፍ ነው። ሌሎቹም እየመጡ ቢወዳደሩ
እና ፈንም ቢያደርጉ አሪፍ ነው ቆንጆ ነው ቀጥሉበት በመጀመሪያ ሀገራችን ሰላም ያርግልን ሌላው ያው ቀድመም ገልጬ ነበር እዚህ ደረጃ ላይ እንድደርስ የረዱኝ ቤተሰቦቼን እጅግ በጣም አመሰግናለሁ በተለይ ደግሞ እናቶቼ እናቴን በጣም ነው ማመሰግነው ብዙ ነገር ለፍታልኛለች እና ልፋትሽን አንድ ቀን እኔ ከፍልሻለሁ አሁንም ቢሆን እና አመሰግናለሁ በጣም አሁን ወደ መጨረሻውና የ4400 ብርና ሽናፊ ወደ ምን ለይበት ዙር ላይ ደርሰናል ለዚህ ደግሞ ናቲና ኤፊ ቦታውን ይዛቸዋል 55 የመለያ ጥያቄ ሰጣችኋለሁ ከተሰጣችሁ 55 ጥያቄ ውስጥ አብላጫውን የመለሰው የ4400 ብሩ አሸናፊ ይሆናል ማለት ነው ዝግጁ ናችሁ ከማል ጀምር ቻካውት እህ ጀምር ቻለ ካንተ እሺ ዶክተር ቴድሮስ አድሃኖም በአለም አቀፍ ደረጃ የምን ተቋም የWHO ፕሬዝዳንት ወይም ደግሞ World Health Organization በትክክል ተመልሷል በትክክል ተመልሷል የዓለም ጤና ድርጅት ፕሬዝዳንት ናቸው ኤፎ በአለም አቀፍ ደረጃውን የተበቀ በፊፋ የጸደቀ የእግር ኳስ ሜዳ ቁመቱና ወርዱ ስንት በስንት ነው ሆነለበት 120 ሜትር ወደ ጎን 45 አይደለም እድል ሰጣለሁ ለግን ተረጋጋና መልስ 90 በ40 ቁመቱ 90 ወደ ጎን 40 የመጨረሻ መልስ ነው? እሺ ናቲ ይሄን ጥያቄ ላንተ ሁለተኛ ጥያቄ አድርጌ አቀርብላለሁ ጥያቄው ሰንተኛ አድርገም አዎ ሰንተኛ 90 በ120 አይደለም እሱማ እሱ 90 በ120 120 ምን ነው 120 ቁመቱ ስፋቱ 90 90 ሜትር ጎን 90 ሜትር ነው አንድ ሜዳ መታያ በሰባ አይደለም ወርዱ 68 ሜትር ቁመቱ ደግሞ 105 ሜትር ነው የሚሆነው ኤፍ ያንተ ጋር ነው ምክንያቱም ሁለተኛ ጥያቄ ጠይቄያለሁ በመጽሐፍ ቅዱስ ታሪክ ውስጥ በፈጣሪው ዘንድ እንደ ልቤ እስከመባል የደረሰው ሰው ማን በመባል ይታወቃል ዳዊት ምን ዳዊት እኔ ነኝ መዝሙረ ዳዊት ማለት መዝሙረ ዳዊት አይደለም ይባላል እኔ ምን ደረሰ አይደለም ያልኩ ስሙን ንገረኝ ነው ያልኩ ስሙ ልክ ነህ ምን የማይቀረው ስሙን እኮ ልክ ነህ ዳዊት ነው ምን ዳዊት ጀይለፍ ዳዊት ምንድን ነበር እንትኑ ምንም አልነበረም ዳዊት ካህን ነው ነብይ ነው ምን እንጂ እድል ሰጥቻለሁ እዚህ ድረስ እፊ ይላፈኝ ወቀና ነብይ እግዚአብሔር ቅዱስ ዳዊት ነብይ እግዚአብሔር ቅዱስ ዳዊት ምንድን ነበር እንትኑ ነብይ ነበር ንጉስ ነበር ንጉስ ዳዊት ይባላል ንጉስ ዳዊት ነው በቃ መባል ያለበት በትክክል ተመልሷል ንጉስ ዳዊት ነው እንደ ልቤ እስከመባል የደረሰው እሺ ኤፊ ቀደም ካሉ ጥያቄዎች ነው የምጠይቃችሁ በአጼ ዘርዓ ያዕቆብ ዘመነ መንግስት የኢትዮጵያ ዋና ከተማ ማን ነበረች ዘርዓ ያዕቆብ በአጼ ዘርዓ ያዕቆብ ዘመነ መንግስት አክሱም አይደለችም አንድ እድል ሰጣለሁ ጎንደር አይደለችም ደብረ ብርሃን ናት በትክክል ተመልሷል ደብረ ብርሃን ነበረች ኤፊ ከእንግሊዘኛ ፊደላት ውስጥ በብዛት ጥቅም ላይ የምትውለው ፊደል ማን ነው ወይም ማነች? ከእንግሊዘኛ ከኤስ ከዜድ አሏ ከነዚህ ውስጥ በብዛት ጥቅም ላይ የምትውለው ፊደል ኤ አይደለችም አንድ ድምጽ ኢ ናት በትክክል ተመልሷል እሺ ናቲ ስለ ስነ ዕውቀት የሚያጠና የፍልስፍና ዘርፍ ምን በመባል ይጠራል? ስለ ስነ ዕውቀት የሚያጠና የፍልስፍና ፊሎሶፊ ምን አይደለም ስለ ስነ ዕውቀት የሚያጠና የፍልስፍና ዘርፍ ምን ይጨርሻል? ይጨርሻል ኤፒ
ላንተ የና አምስተኛ ጥያቄ አድርክ ያቀርባል። ስለ ስነ ውቀት የሚያጠና የፍልስፍና ዘርፍ ምን ተብሎ ይጠራል? ኢፒስቴሞሎጂ ይባላል። ኢፒስቴሞሎጂ ይባላል። ለማንኛውም ናቲና ኤፌ 55 ጥያቄ ተጠይቃችሁ ናቲ ከተሰጠ 5 ጥያቄ ውስጥ 3 በመመለስ ኤፌ ከተሰጠ 5 ጥያቄ ውስጥ 1 በመመለስ አሸናፊ አሎንክ ናቲ የዛሬ 4400 ብር አሸናፊ ሆነ። አጠናቀቃል። ስለመጣችሁ ደስ ብሎናል። አንድ መልእክት አስተላልፉና የዛሬው እንለያይ። ኤፌ ካንተ ጀምር። ቤተሰቦቼ ስላረጋግሉኝ ነገር በሙሉ አመሰግናለሁ። እናንተም እዚህ ስለጠራችሁኝ አመሰግናለሁ። ይከበራል። ጨረስክ? አዎ። እጥር ምጥኛለች ናቲ። በመጀመሪያ እግዚአብሔርን አመሰግናለሁ። ከትንሽ ጊዜያት በፊት በጣም በከባድ ህመም ተይዤ ነበር እና ያ ህመም አልፎ ዛሬ እዚህ ጋር በመቆሜ እግዚአብሔርን አመሰግናለሁ። ይከበራል። ከዛ በመቀጠል ደግሞ ያው ትንሽ የኔ ባህሪ አስቸጋሪ ነበር። እስከና አስቸጋሪነቴ ይችላል አቆየችኝ። እናቴ ወይዘሮ ማና ማህር እናት ባላለች እሷን እጅግ አብዝቼ ማመሰግን ፈልጋለሁ። እናንተንም አመሰግናለሁ። ቴንክ ዩ ስለመጣችሁ ደስ ብሎናል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለጥ ከሀገሩም ከቀየውም ከመንደሩም ከደብሩም ከመስጊዱም ከቤቱም ከሰፈሩም ማንንም ሳይቀንስ። የሳምንት ሰው ይበለጥ። ሰላም ለኢትዮጵያ። ሰምቻለሁ በጆሮዬ እርግማን ይሄ ሰው አትሆን ማንታ አድገ አትረባም በሞት ክሻል ነበር የሚሉ ነገሮችን በተደጋጋሚ አንድ ያረለ በተደጋጋሚ ስለሰማሁት ይሄ ነገር ማይንድ ውስጥ ጽፈዋል ማነሱ ኮሊ ለናት ወስለ ያለበኩ ምንም አይጠመም እኮ ነው ሳቋረሱ ድሮ ይሁን ነገር ያርግ ይላል ከምን ነው ልጅ ማለት በምን ድረስ መበሳጨው በጣም ቆንጂዬ ሳቀቅታ ንጹህ ልጅ እኮ ነው ለመኖር የሰዎችን ፊት ማየት ግድ ሆነ ማለት በቃ ደስ አላቸው አላላቸው ደስ ካላቸው ትበያለሽ ደስ ካላቸው ያስወጡሻል ይተውጫለሽ አቶ ወሪም ፕራውድድ ይዞ ስንቆም አንድ ልጅ ፍቱን አዙሮ ሽንቱን ይሸናል ወደ ውጪ ግግዳ ላይ ምናምን ማለት እንደገጣይ መጥቼ ቆምኩ ዛን ግን ወዴት ላርገው እንግዲህ ዞር ስለ አየሁት ዞር ሲላይ አንተ ደደብ አህያ ምናምን ብሎ ሰደበኝ ምን እንደምታየው ማለት ብፈልግ ውድ ነው ቀው ብፈልግ ውድ ነው ቀው እዛ እቺን ወፍ አገኘው ማለት 250 ፍጹሜ ለራሱ የሸለመው የመጀመሪያው ስጦታ ስጦታ 250 ብር እሷን ከፍዬ ገዛውና ይሄ የመጀመሪያ ያሸነፍኩ በስጦታ ነው። ወፈን ይጆ ደብይ ማለት ነው። አስተውቅብኝ ከውስጥ ግን ካልኩ ይታረጋል። ተገላለ። እንደዚህ ምናም ላለው ግን መጨረሻ ያስፎገረብ ይመጣ ያው ጫማ ማለቁ ምናም ኮት መንተቡ ያስፎገረብ ይመጣ የሚበላም የሚጠጣ ችግር ነው። የተለያዩ ነገሮችን ለመስራት ሞክራለች ለመሻገር አልተቻለም በጣም ከባድ ነው።